سلام من دمو لاتشوا لتكبراتشو أدماج تملكاتشو تاتشن كسامنتو يتسامو أبيت زيناوچن نغرتشوا لن أفاتشو نتونو كوديهم قابزالن با أماراك لل يتكاهيديا لو تورنت كبار مسارينا درون يتاقزنو سيل إسامكو غلطو نبار با أماراك لل با منغست يتتاهيلو چيمي فتسامو قديهوچن مغتلاتشو إسامكو غلطو عال يا إثيوبيا سباوي مبتوش كوميشن إسامكو በአማራ ክልል በቀጠለው ጦርነት ዙሪያ ያደረገው የምርመራ ሪፖርት ይፋ አድርጎ ነበር። ኮሚሽኑ በአማራ ክልል ባለው ጦርነቱ የደረሱ ጉዳቶችን ለመመርመር መንግስታዊ ኃላፊዎችን በግጭቱ አካባቢዎች የሚኖሩ ሰዎችን የአይን ምስክሮችንና ተጎጂዎች እና የተጎጂዎች ቤተሰቦችን በማነጋገር መረጃንና ማስረጃን ማሰባሰቡን ነው ያስተዋቀው። ከሐምሌ ወር 2015 ዓ.ም ተመረጀ ጀምሮ ባለው ጊዜ ውስጥ በአማራ ክልል ሁሉም ዞኖች በመንግስት የጸጥታ ኃይሎችና በተለምዶ ፋኖ በመባል የሚታወቀው አካል ጋር ጦርነት እየተካሄደ መሆኑን ኮሚሽኑ ገልጿል። ይህ ጦርነት በአንዳንድ አካባቢዎች ከባድ መሳሪያና አልፎ አልፎ የአየር ድብደባ ጭምር የታገዘ ነው ያለ ሲሆን በሲቪል ሰዎች ላይ ሞትና የአካል ጉዳት መድረሱንም አመላክቷል። በሰሜን ሸዋ ዞን በረከት ወረዳ መተብላ ከተማ በደብረ ማርቆስ ከተማ እንዲሁም በደንበጫ ከተማ በተፈጸመ የድሮንና ከባድ መሳሪያ ጥቃት ሁለት ዓመት ያልሞላው ህፃንን ጨምሮ በርካታ ንጹሃንን መገደላቸው ነው ሪፖርቱ የጠቆመው። በአንዳንድ አካባቢዎች ጥቃቱን በመሸሽ ነዋሪዎች ሙሉ በሙሉ ከቀያቸው ተፈናቅለው በአሳሳቢ ሁኔታ ላይ እንደሚገኙ አረጋግጫለሁ የሚለው ኮሚሽኑ ከ3000 በላይ በምንጃር ወረዳ የአውራ ጎዳና ጎጥ ነዋሪዎችን ከመስከረም 6 ቀን 2016 ዓ.ም ምረት እንደተፈናቀሉም አክሏል። በመንግስት የጸጥታ ኃይል አባላት የሚፈጸሙ የህግ ውጭ የሆኑ ግድያዎችም አሁንም እንደቀጠሉ ናቸው ሲል ኢሰመኮ አሳስቧል። የመንግስት የጸጥታ አካላት በመንገድ ላይ ወይንም ቤት ለቤት ፍተሻ በማድረግ ከያዟቸው በርካታ ሲቪል ሰዎች ውስጥ ፋኖን ትደግፋላችሁ፣ ለፋኖ መረጃ ትሰጣላችሁ፣ መሳሪያ አምጡ፣ የቶክስ ድምጽ ስለተሰማ አቅጣጫ መረጃ ስጡ በሚልና ይህንን በመሰሉ ምክንያቶችን ከህግ ውጭ የሆኑ ግድያዎችን እየፈጸሙ ናቸውም ብሏል። ለአብነትም በባህር ዳር ከተማ 7 አመት አካባቢ መስከረም 29 እና 30 ቀን 2016 ዓ.ም ተመረጠ 3 ወንድማማቾች ጨምሮ በርካታ ሲቪል ሰዎችን በሰሜን ጎጃም ዞን አዲት ከተማ መስከረም 29 ቀን 2016 ዓ.ም ተመረጠ ፍልሰታ ደብረ ማርያም የሚኖሩ 12 የአብነት ተማሪዎችን ጨምሮ ሌሎች ሲቪል ሰዎችን በምስራቅ ጎጃም ዞን አማኑኤል ከተማ ጥቅምት 3 ቀን 2016 ዓ.ም ተመረጠ ቢያንስ 8 የሲቪል ሰዎች በቤት ለቤት ፍተሻ ተገድለዋል ብሏል የኢሰመኮ ሪፖርት። ከዚህ በተጨማሪም በምስራቅ ጎጃም ዞን ጉርቻ ሲሶ እነሴ ወረዳ ግንድ ወይን ከተማ ሞት አበር ተብሎ በሚጠራው አካባቢ መስከረም 18 ቀን 2016 ዓ.ም ተመረጠ አንድ በጥይት የቆሰለ ግለሰብ እናቱን እህቱን በባጃጅ አሳፍረው ወደ ህክምና ተቋም በመውሰድ ላይ እያሉ የመንግስት የጸጥታ አካላት ባጃጁን አስቆመው ሁሉንም ተሳፋሪዎች ካስወረዱ በኋላ የቆሰለው እኛ ጋር ሲዋጋ ነው በሚል ምክንያት የባጃጅ አሽከርካሪውን ጨምሮ አራቱን ሰዎች በጥይት እንደገደሏቸው ኮሚሽኑ ከነዋሪዎቹ ተረድቻለሁ ብሏል። በሌላ በኩል የአማራ ክልል አሁናዊ ሁኔታን አስመልክቶ ኢሰመኮ ያወጣውን ሪፖርት ሚዛናዊ የጎደለው ነው ሲል የመንግስት የኮሙኒኬሽን አገልግሎት የኢሰመኮን መግለጫ አጣጥሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን የአማራ ክልልን አሁናዊ ሁኔታን አስመልክቶ ሰሞኑን ያወጣው ሪፖርት ሚዛናዊነት የጎደለው ነው ሲል የመንግስት የኮሙኒኬሽን አገልግሎት አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ ክልል እየተካሄደ ያለው የትጥቅ ትግል በአንዳንድ አካባቢዎች በከባድ መሳሪያና አልፎ አልፎ በአየር ድሮን ድብደባ ጭምር የታገዘ ነው ሲል ጥቅምት 19 2016 ዓ.ም ተመረጠ ባወጣው የምርመራ ሪፖርት ማሳወቁ ይታወሳል። ኮሚሽኑ በአማራ ክልል ለወራት የቀጠለው የትጥቅ ትግል ግጭት አውድና አሉታዊ የሰብአዊ አንድምታውን አስመልክቶ ባወጣው በዚሁ መግለጫው በትጥቅ ግጭቱ በሲቪል ሰዎች ላይ ሞትና የአካል ጉዳት መድረሱንም ገልጿል። ግጭቱ በተካሄደባቸው አካባቢዎች የመንግስት የጸጥታ አካላት መንገድ ላይ ወይንም ቤት ለቤት ፍተሻ በማድረግ ከያዟቸው በርካታ የሲቪል ሰዎች ውስጥ ፋኖን ትደግፋላችሁ፣ ለፋኖ መረጃ ትሰጣላችሁ፣ መሳሪያ አምጡ፣ የተኩስ ድምፅ ስለተሰማበት አቅጣጫ መረጃ ስጡ የሚል ይህንን የመሰሉ ምክንያቶች ከህግ ውጭ የሆኑ ግድያዎችን መፈጸማቸውን የሚያሳዩ ተአማኒ መረጃዎችን ደርሰውኛል ሲል ኮሚሽኑ ማሳወቁ አይዘነጋም። ይህ ተከትሎ የመንግስት የኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ከሰሞኑ በሰጡት ጋዜጣዊ መግለጫ የአስቸኳይ ጊዜ አዋጅ መታወጁን አስፈላጊ ያደረገው የጸጥታ ችግርና የህገወጥ ታጣቂዎችን እንቅስቃሴ በተለያየ መልኩ መሰረታዊ የሆኑ የሰብአዊ መብቶች ላይ አደጋ በመጣል ምክንያት ነው ብለዋል።
بهوت يمنور مبتن بانت عنات يمنكساك اسم مبتن يتمرت مبتننا ليلوش مبتوشن ديهم هج الناسرات عرقالا يتعلى يتعداك يوشن كسكاسي بمكساتو مقنيات باكللو يتعطاقزي عواجن دي تاوج مدرقونم لقساتن عقروال يهون إتا لملوت منقست باستوك ويقزي عواج معاكف سفين كسكاسي بمادرقنا انتراوي سلام بمسكبر زيقوش ولمر بنيا سلاموي نوراتشو مملس مديتلو جهوم مسارتاوي مبتوشاتشو بتشعلو هنيتان دي تبك يهج مسكبر سرع تسر فارسيلو لقسة قلسوال نقربين باقربو ياسف او المبت كوميشن يالطاو مقلجا يهنن او دلنا او نتاكا قمتوست ياسقبا اي دلم يالوت منيسترو مقلجاو استماماين يوهن مرجالاي يالتا مسارتنا ميزان او يوغد دلو نوسيلو تناقروال بهقا منقستو ياسجو كوي قزي اواجا فتاة ام يمكتا تلسل تاني يتسطو مرماري بورد باللبتنا بوردو هالا فينت يتوطا باللبت وقت يا كوميشنو مغلجا جنبينا يسباوي هنيتاوچن لماشاشال اون تاوي مينا يمينورو ايدلم سيلو لغسه يا كوميشنو ريپورت ودكاتو غوال بمهونم كوميشنو يهنن غوداي اسملكتو تغبيون ارمجا اندميوست تسفا نادرغالن سيلو مينسترو بمغلجاچو اساسبوال اكلوم لغسه ايتوبيا نصانا غلتنيا توقامي يگنباچ نو نزيهم اند ماسايا ايتوبيا سباوي مهتچ كوميشن نو يالو سيون ይህንን ተቋም አሁንም ነጻና ገለልተኛ ሆኖ እንዲሰራ መንግስት ተክቶ ይሰራል ብለዋል። በሌላ በኩል ለከሰትሉ በመግለጫቸው በክልሉ በተፈጠረው የጸጥታ ችግር ጋር በተያያዘ የተጠረጠሩ 3200 ግለሰቦች በቁጥጥር ስር ውለው በመጀመሪያ ዙር 1051 ተጠርጣሪዎች የተሐድሶ ስልጠና ወስደው ወደ ማህበረሰቡ መቀላቀላቸውን የገለጹ ሲሆን በሁለተኛው ዙር ደግሞ 931 ተጠርጣሪዎች የተሐድሶ ስልጠና እየወሰዱ እንደሚገኙ ለገሰቱ ተናግሯል አክለውም በህዝብ ተወካዮች ምክር ቤት የተባቋመው የአስቸኳይ ጊዜ አዋጅ ተጠርጣሪዎቹ የሰብአዊ መብት አያያዝ መልካም መሆኑን ማረጋገጡን ገልጸዋል ይህ እንዲህ እንዳለ የመንግስት የኮሙኒኬሽን አገልግሎት ባወጣው መግለጫ የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ ህገ መንግስታዊ ስርዓቱን ከመፍረስ ታድጓል ሲል ያትታል ራሱን በፋኖ ስም የሚጠራው ጽንፈኛ ቡድን የአማራ ህዝብ ጥያቄን ሽፋን በማድረግ በህዝብ ይሁንታ የተመረጠን መንግስት የመደብኛ ወይም የህገ መንግስታዊ አካሄድን በመከተል በኃይልና በነፍጥ በሁከትና በግርግር በመታገዝ በመጀመሪያ አማራ ክልልን ቀጥሎ ደግሞ የፌደራል ስርዓቱን በማፍረስ የራሱን እኩይ ኢኮኖሚያዊና ፖለቲካዊ ፍላጎቶችን ለማሳካት ያለመ እንደነበር በተደጋጋሚ ጊዜ መንግስት ሲገልጽ ነበር ሲሉ ለገሰቱሉ በመግለጫቸው ጠቅሰው ነበር። ቡድኑ የደቀነው አደጋ ለመቀልበስ በወቅቱ መደበኛ የሆነ የህግ ማስከበር አካሄድ መቆጣጠር እንደተቻለም በመረጋገጡ መንግስት ያስቸኳይ ጊዜ አዋጅ በማውጣትና ያስቸኳይ ጊዜ ኮማንድ ፖስት ጠቅላይ መምሪያ እዝ በማድራጀት ወደ ተግባራዊ ስቃሴ መግባቱንም ገልጸዋል። አዋጁን ስኬታማ ለማድረግ ያስቸኳይ ጊዜ መመሪያ እዙ ራሱን በልዩ አድራጃጅቶ እና ከመመለከታቸው አካላት ጋር በመግባባት ተፈጥሮን አዋጁ ስኬታማ ለማድረግ ያስቸኳይ ጊዜ አዋጅ መመሪያ እዙን ራሱ በልዩ ልዩ አድራጃጅቶች አድራጅቶና ከመመለከታቸው አካላት ጋር መግባባት ተፈጥሮና ወደ ስራ መግባቱንም ሚኒስትሩ አስረድተዋል። በየጊዜው በክልሉና በአጉራባች አካባቢዎች የተወሰዱ የኦፕሬሽን ርምጃዎችንም የተጣሉ ክልከላዎችንም በቀጣይነት የተደረጉ ማሻሻያዎችና እንዲሁም የተገኙ ውጤቶችን ለህዝብ መረጃውን ይፋ ሲያደርግ መቆየቱንም የገለጹት ለገሰ ክልሉን ወደ ነበረበት ሰላማዊ ሁኔታ ለመመለስ የተደረጉ ጥረቶችንና የአመራር መልሶ ማድራጀትን በተመለከተ ለህዝቡ ግልጽ መደረጉንም ተናግረዋል። በትናንትናው ዕለት የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ እስካሁን አጠቃላይ የትግበራን ቅስቀሳ በጥልቀት መመርመሩንም በመግለጽ በዚህም ግምገማ ማረጋገጥ የተቻለው ህገ መንግስታዊ ስርዓቱን ከመፍረስ መታደጉንም ነው ብለዋል። ከዚህም በተጨማሪ በክልሉ የተጠናከረ አመራር እንዲደራጅና የክልሉ ህዝቦች መሰረታዊ ጥያቄዎችን ለመፍታት የሚያስችል ቁመና እንዲላበስ መደረጉንም እዙ በግምገማው ጊዜ አረጋግጧል ሲሉ በመግለጫቸው አብራርተዋል። ሌላኛው በሳምንቱ ከተሰሙ አበይት ዜናዎች መካከል ወደ ትግራይ ክልል ይወስደናል። በትግራይ ክልል ከሰላም ስምምነቱ በኋላ ወደ ቀደመ ኑሯቸው መመለስ እንዳልቻሉ ነዋሪዎች እየገለጹ ይገኛሉ። በሰሜኑ የኢትዮጵያ ክፍል የተካሄደው ሰፊ ጦርነት እንዲያበቃ የፌደራል መንግስትና የህወሓት አመራሮች መካከል የሰላም ስምምነት የተፈረመ ቢሆንም ወደ ቀድሞ ኑሯችን መመለስ አልቻለም ሲሉ የትግራይ ክልል ነዋሪዎች እየገለጹ ይገኛሉ። ነዋሪዎቹ የሰላም ስምምነቱ በመደረጉና ጦርነቱ በመቆሙ ደስተኛ መሆናቸው የገለጹ ሲሆን ነገር ግን በተለያዩ ምክንያቶች ወደ ቀደመ ኑሯቸው መመለስ እንዳልቻሉ መግለጻቸውን ከቦታው አጃንስ ፍራንስ ፕረስ ዘግቧል።
በትግራይ ክልል አክቲቪስትና የሰብአዊ ድጋፍ ሰራተኞች ለዜና ወኪሉ በሰጡት ቃል ጦርነቱ በመላው የትግራይ ክልል መካሄዱን ገልጸው በአሁኑ ሰዓት 90% የሚሆነው የትግራይ ህዝብ ሰብአዊ ድጋፍ እንደሚያስፈልገው ተናግረዋል። አክለውም አብዛኛው ነዋሪ ወርሃዊ ደሞዝ አይከፈለውም ያሉ ሲሆን ይህንን መመልከት በጣም ከባድ ነው ሲሉ ገልጸዋል። በመቀለ ህይወት እጅግ በጣም ከባድ ነው ያሉት ደግሞ በከተማዋ ቀድሞ በህክምና ሙያ የተሰማሩ ግለሰብ ናቸው ሲል ዜና ወኪሉ ገልጿል። ብዙ የህክምና ባለሙያዎች ለአመታት ደሞዝ ላልተከፈላቸው ስራቸውን ለማቆም መገደዳቸውን የገለጹት ባለሙያዎቹ ለመኖር ሲሉ በሌላ ዘርፍ ላይ ለመሰማራት መገደዳቸውንም ጨምረው ነው የተናገሩት። በጦርነት ወቅቱም ከምዕራብ ትግራይ የሚገኙ ቤታቸው ተፈናቅለው መውጣታቸውን የተናገሩት አንዲት እናት በበኩላቸው እርዳታ ለስድስት ወራት እህል ቆሟል። እዚህ ያለነው ተፈናቃዮች ያለንበት ሁኔታ ተቀምጦ ሞትን ከመጠበቅ ጋር ይመሳሰላል ሲሉ ከፍተኛ ችግር ላይ መሆናቸውን አስረድተዋል። እንዲሁም በገበያ ላይ ያሉ ምርቶች ተደራሽ ካለመሆናቸውም በላይ ዋጋቸው ውድ በመሆኑ ቤተሰቦቻቸው መመገብ እንዳልቻሉ ገልጸው ወደ ቤታቸው የመመለስ ተስፋ የለንም በማለት ተናግረዋል። በክልሉ 1 ሚሊዮን ህዝብ የተፈናቀለ ሲሆን ከዚህ ውስጥም 234,000 የሚሆኑ በትግራይ ዋና ከተማ መቀለ እንደሚገኙ የዓለም አቀፍ የስደተኛው ድርጅት ማስታወቁን ይታወሳል። ከዓለም የምግብ ፕሮግራም እና ከዩኤስአይድ ለክልሉ የሚሰጠው እርዳታ ለተጠቃሚዎች እየደረሰ አይደለም በሚል የምግብ እርዳታ ማቆማቸውን ተከትሎ ነዋሪው የዕለት ጉርሱን ለማግኘት ሲል ለልመና መዳረጉንም ዜና ወኪሉ ገልጿል። እንዲሁም በኢትዮጵያ የሚስተዋለው የዋጋ ንረትና የስራ አለመኖር የበርካታ አባወራዎችን ምግብን ጨምሮ ሌሎች መሰረታዊ ፍጆታዎችን ለመግዛት መቸገራቸው ተጠቁሟል። በተጨማሪም የኤርትራ ወታደሮች በድንበር አካባቢ አሁንም መኖራቸው ስጋት መፍጠሩ የሚገልጽ ሲሆን በተመሳሳይ በአንዳንድ አካባቢዎች በአማራ ታጣቂዎች ቁጥጥር ስር በመሆናቸው ሙሉ በሙሉ መረጋጋት እንዳይቻል ማድረጉንም በዘገባው ተመላክቷል። ሌላኛው ከሳምንቱ ከሰማናቸው አበይት መረጃዎች መካከል ደግሞ ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን በኢትዮጵያ የሚደረገው ምርመራ እንዲቀጥል ጠይቋል። ዓለም አቀፍ ማህበረሰብ በኢትዮጵያ ያለውን ሰብአዊ መብት አጠቃላይ አያያዝን ቀጣይነት ባለው ምርመራ ማረጋገጥና በግጭት ለተጎዱ ሰዎች የሚደረገውን ድጋፍ ማሳደግ አለበት ሲል ዓለም አቀፍ የሰብአዊ መብቶች ተሟጋች ኮሚሽን መጠየቁ ይታወሳል። ኮሚሽኑ ይህንን ያለው ባለፈው ረቡዕ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ የመጨረሻ ሪፖርቱን ባቀረበበት ወቅት ሲሆን በሪፖርቱ በትግራይ፣ አማራና አፋር ክልሎች ለሁለት ዓመታት በዘለቀው አሰቃቂ ጦርነት ተፈጽመዋል ስላላቸው የመብት ጥሰቶችና የጦር ወንጀሎችን ሰፊ ማብራሪያ አቅርቧል። የኮሚሽኑ ባለሙያዎች በኢትዮጵያ ባለፈው ዓመታት ህዳር ወር ላይ የተኩስ አቁም ስምምነት ቢደረግም በተወሰኑ አካባቢዎች አሁንም የሚፈጸመው የመብት ጥሰቶችን ቀጥሏል ያሉ ሲሆን በመንግስት የሽግግር ፍትህ ፖሊሲ ሂደት ውስጥም ከባድ ጉድለት መኖራቸውን አመላክቷል። ወደፊትም በሀገሪቱ ከፍተኛ የመብት ጥሰቶችን ሊከሰት እንደሚችል አስጠንቅቀዋል። በቅርብ ዓመታት በኢትዮጵያ ታሪክ ውስጥም በጣም ጨለማ የሆኑ ምዕራፎችን ተመልክተናል። በግጭቱ ውስጥ ያሉ ሁሉም አካላት የሚፈጸመውን የጭካኔ መጠንና ክብደት መግለጽ አንችልም ሲሉ የኮሚሽኑ ሊቀመንበር መሐመድ ቻንዴ ኦትማን በጉባኤው ተናግረዋል። በቅርብ ዓመታት በኢትዮጵያ ታሪክ ውስጥም በጣም ጨለማ የሆኑ ምዕራፎችን ተመልክተናል። በግጭቱ ውስጥም ያሉ ሁሉም አካላት የሚፈጸመውን የጭካኔ መጠንና ክብደት መግለጽ አንችልም ሲሉ የኮሚሽኑ ሊቀመንበር መሐመድ ቻንዴ ኦትማን በጉባኤው ተናግረዋል። በጦር ወንጀሎች እና በሰው ልጆች ላይ የሚፈጸመው የመብት ጥሰት ወንጀሎችን የሚያሳዩ ማስረጃዎች አግኝተናል ያሉት ሊቀመንበሩ በሰብአዊነት ላይ የሚፈጸመው የዘር ማጥፋት ወንጀል ለማጣራት ተጨማሪ ምርመራ እንደሚያስፈልግ እናምናለን ሲሉ ለጉባኤው አስረድተዋል። በያዝነው ጥቅምት ወር መጀመሪያ ላይ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት 54ኛ ስብሰባ ጉባኤ ላይ የኮሚሽኑ የስራ ዘመኑ እንዲራዘም የጠየቀ አገር አለመኖሩ የኮሚሽኑ የስራ ጊዜ እንዲያበቃ መወሰኑ የሚታወስ ሲሆን በዚህም መሰረት ኮሚሽኑ የምርመራ ጊዜው በዚህ ወር ሳያልቅ እንደሚበተን መዘገቡ ይታወሳል። በረቡዕ የድርጅቱ ጠቅላላ ጉባኤ ላይ የኮሚሽኑ ስራ ማቋረጥ በሀገሪቱ የሲቪል ሰዎች ላይ የሚፈጸመው ከባድ የመብት ጥሰቶችን ያባብሳል ያሉት ኮሚሽነሮቹ የኮሚሽኑ ሪፖርቶች በኢትዮጵያ የተፈጸሙ ከባድ ወንጀሎችን በዝርዝር ከማስቀመጥ ባለፈ
ቀጣይነት ያላቸው ከባድ የሰብአዊ መብት ጥሰቶችን ስጋቶችን አጉልቶ በማሳየት ወደፊት ሊደርስ ስለሚችል አደጋ የሚያስጠነቅቁ በመሆናቸው ምርመራው ሊቀጥል ይገባል ሲሉ አሳስበዋል። ኮሚሽነሮቹ የኢትዮጵያ መንግስት ተጠያቂነትን የሚያረጋግጡ የሀገር ውስጥ ስልቶችና አሰራሮችን በመዘርጋት የዓለም አቀፍ ትኩረትን ለማፈንና ዓለም አቀፋዊ ምርመራዎችን ለማደናቀፍ የሚያስችለው ስትራቴጂ ተጠቅሟል ሲሉ ስጋታቸው ገልጸዋል። ይህንም የብዙ ተጎጂዎችን እውነትን ፍትህና ማካካሻ የማግኔት ዋስትና ላይ ኪሳራ ሊያስከትል ይችላል ሲሉ ኮሚሽነሮቹ ተናግረዋል። የኮሚሽኑ የምርመራ ስራ እንዲያቆም በመወሰኑ የተጎዱ በርካታ ሰዎች መኖራቸውን የገለጹት ባለሙያዎቹ ብዙዎቹን በዓለም አቀፍ ማህበረሰብ እንደተተው ይስማቸዋል ሲሉ ባለሙያዎቹ ለጉባኤው አስረድተዋል። ስለሆነም የኢትዮጵያ መንግስትና ዓለም አቀፍ ማህበረሰብ በህይወት የተረፉ የሀገሪቱ ዜጎች ፍትህን፣ እውነትን፣ እርቅንና ዘላቂ መረጋጋትን እንዲያገኙ በሚደረገው ጥረት ላይ ቁርጠኛ አቋም እንዲያሳዩ አሳስበዋል። አክለውም ዓለም አቀፍ ማህበረሰብ በተለይም በተባበሩት መንግስታት ድርጅት የሰብአዊ መብትና ግጭት መከላከል የሚመለከቱ አካላት በኢትዮጵያ ያለው ሁኔታ በዓለም አቀፍ አጀንዳነት እንዳይነሱ ያሳሰባቸው ሲሆን ይልቁንም በሀገሪቱ ቀጣይነት ያለው ጠንካራ ክትትል ሪፖርት ግምገማና የሰብአዊ መብት ተሟጋችነትን ሊረጋገጥ ይገባል ሲሉ ጠይቀዋል። ዓለም አቀፉ የባለሙያዎች ኮሚሽን የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ታህሳስ 8 ቀን 2014 ባጸደቀው የውሳኔ ሐሳብ መሰረት የተቋቋመ ሲሆን ምክር ቤቱ መስከረም 27 2015 ዓመተ ምህረት የኮሚሽኑ የሥራ ዘመን እስከ 2016 አራዝሞ ነበር። ኮሚሽኑ በኢትዮጵያ የዘር ማጥፋትና ተያያዥ አሰቃቂ ወንጀሎችን እንዲፈጸሙ የሚያስችል ከፍተኛ ስጋት አለ በማለት በመስከረም ወር ማብቂያ ላይ ያወጣው ሪፖርት ተከትሎ የኢትዮጵያ መንግስት ሪፖርቱ ኃላፊነት የጎደለውና በመረጃ ያልተደገፈ ግጭት ቀስቃሽ ውንጀላ ነው ሲል ውንጀላውን ውድቅ ማድረጉ ይታወሳል። የተከበራችሁ አድማጭ ተመልካቾች ከሳምንቱ የተሰሙ አበይት የሀገሪቱ ርዕሰ መረጃዎችን የሰማችኋቸው ናቸው። አብራችሁን ስለነበራችሁ እናመሰግናለን።